سلام جايسوتش እንደምን አላችሁ? ሰላም ነው ወይ? ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮ ከኢትዮጵያ ሆነን ወይም ደግሞ ከኢትዮጵያ ውጪ በየትኛውም ቦታ ሆነን በኦንላይን ልንሰራው የምንችለውን ስራ ነው ይዤላችሁ የመጣሁት ማለት ነው። በባለፈው ቪዲዮ ላይ እንግዲህ ከኢትዮጵያ ሆናችሁ ወይም ከየትኛውም ቦታ ሆናችሁ ልሰሩት የምትችሉት ስራ ብዬ በሰራሁት ቪዲዮ ላይ ኮሜንት ላይ እንደዚህ አይነት ቪዲዮዎችን ደጋግመን ስራለን፣ ብዙ እንደዚህ በኢትዮጵያ ሆነን በኦንላይን ልንሰራቸው የምንችሎች ስራዎችን አሳየን ብላችሁ ኮሜንት ላይ ጠይቃችሁኛልና ለሱ ምላሽ ነው የሚሆነው ማለት ነው። ይሄም ልክ እንደባለፈው በኦንላይን ልንሰራው የምንችለው ስራ ነው ማለት ነው ይዤላችሁ የመጣሁት። ግን ከዛ በፊት ለዚህ ቻናል አዲስ ሆናችሁ ሰብስክራይብ አድርጋችሁ የዚህ ቻናል ቤተሰብ መሆናችሁን እንዳትረሱ። ሀሳብ፣ አስተያየት ወይም ጥያቄ ካላችሁ ኮሜንት ላይ ጻፉልኝ። የቪዲዮም ከመጀመሩ በፊት ላይክ አድርጋችሁ ብዙ ሰዎች ጋር መድረስ እንዲችል አድርጉት ማለት ነው። ምክንያቱም ብዙ ሰው መጠቀም እንዲችል አድርጉት ማለት ነው። ለማንኛውም ወሬ ያለብዛባችሁ ወደ ቪዲዮ እንግባ። እንግዲህ ያው መግቢያው ላይ እንደነገርኳችሁ በኢትዮጵያ ወይም ከኢትዮጵያ ውጪ በየትኛውም ቦታ ሆነን በኦንላይን ልንሰራው የምንችል አሪፍ ክፍያ የሚከፍለን ስራ ነው ይዤላችሁ የመጣሁት ማለት ነው። እንግዲህ ዌብሳይቱ ሊንኩ ዲስክሪፕሽን ላይ ወይም ደግሞ የኮሜንት መስጫ የመጀመሪያው ላይ ፒን አድርጌ ስለማስቀምጥላችሁ ከሱ እየነካችሁ መግባት ትችላላችሁ። ወይም ደግሞ ስሙ ሶሻል ዲስከቨሪ ግሩፕ ዶት ኮም ይባላል ማለት ነው። ሰርች አድርጋችሁ መግባት ለምትፈልጉ ሰዎች ሶሻል ዲስከቨሪ ግሩፕ ዶት ኮም ብላችሁ መግባት ትችላላችሁ። ወይም ደግሞ እንደነገርኳችሁ በማስቀምጥላችሁ ሊንክ ነክታችሁ መግባት ትችላላችሁ ማለት ነው። እንግዲህ የዌብሳይቱ ፍሮንት ፔጅ ወይም ደግሞ ሆም ፔጁ ይሄን ይመስላል ማለት ነው። ብዙ ነገር የለውም። ብዙ ማለት ብዙ የተጋነነ ነገር የለውም። ትንሽ ነገር ነው ያለው። ስለ ዌብሳይቱ አጠቃላይ ወይም ስለዚህ ካምፓኒ ሙሉ መረጃ ማወቅ ከፈለጋችሁ እዚህ ጋር ቦታ ስምንት የሚለው ላይ ካደረጋችሁ በኋላ ኔክስት ኔክስት እያላችሁ ወይም ደግሞ እዚህ ውስጥ እየገባችሁ ስለ ድርጅቱ ማንበብ ትችላላችሁ፣ ወይም ስለም ስለ ዌብሳይቱ ማንበብ ትችላላችሁ አቦታስ ማለት ነው። ኮንታክት ማድረግ ከፈለጋችሁም መጨረሻ ላይ አሉላችሁ እዚህ ጋር ኮንታክት አስ የሚል ፔጅ አለ። እሱ ጋር ኮንታክት ማድረግ ትችላላችሁ። እነሱን እዚህ ጋር ኢሜል አድራሻቸው ምናምን እዚህ ጋር ስለሚኖር ማናገር ትችላላችሁ ማለት ነው እነሱን ከፈለጋችሁ። እኛ ግን አሁን ላይ እየፈለግን ያለ ነው በኦንላይን ሊሰራ የሚችል ስራ ስለሆነ እየፈለግን ያለ ነው። እኛ የምንፈልገው እዚህ ጋር ኢንቨስትመንት ከሚለው ጎን ማለት ነው ኬሪየር የሚል አለ እዚህ ጋር እንደምትመለከቱት ማለት ነው። እሱን ኬሪየር የሚለውን አንድ ጊዜ ስትጫኑት እዚህ ጋር ወደ ቀጣይ ፔጅ ወስዳችኋል። ከዛ እዚህ ጋር እንደምታዩት ቫካንሲ የሚል አለ። ቫካንሲ የሚለውን አንድ ጊዜ ትጫኑትና ለጆብ ሲከሮች ነው ይሄኛው የተቀመጠው። ቫካንሲ የሚለውን ትጫኑና ወደ ኔክስት ፔጅ ራሱ ሪዳይሬክት አድርጎ ይወስዳችኋል ማለት ነው። ከዛ እዚህ ጋር ከፈለጋችሁ ቤኔፊቶቹን ማንበብ ትችላላችሁ። ይህን ስራ ስትሰሩ የምታገኙት ቤኔፊቶቹን ምናምን እዚህ ጋር ዲቴል በግልጽ አስቀምጦታል። ስለዚህ ይህንን ማንበብ ትችላላችሁ ማለት ነው። ወይም ደግሞ ኦፖርቹኒቲዎቹን እዚህ ጋር አስቀምጠውላችኋል። ስለዚህ እዚህ ጋር ያለውን ኦፖርቹኒቲ በግልጽ ስለሆነ የተቀመጠው ማንበብ ትችላላችሁ እየገባችሁ ማለት ነው። እኛ እዚህ ጋር ቫካንሲ ወደሚለው እንመለስና ስራ መፈለግ ወይም ደግሞ ለኛ የሚሆናችን ስራ መምረጥ እንጀምራለን ማለት ነው። እዚህ ጋር እንደምትመለከቱት ኦል ዲፓርትመንት አለ ማለት ልትሰሩት የፈለጋችሁት ስራ ዲፓርትመንት በዲፓርትመንት በዲፓርትመንት አይደለ ተከፋፍሎ ስራዎች ያሉት። ስለሱ እንድንመርጥ ነው እዚህ ጋር እያደረገን ያለው። ስለዚህ እሱን አንድ ጊዜ ስንጫ ነው ብዙ አይነት ስራዎች ናቸው እንግዲህ እንደምትመለከቷቸው እዚህ ጋር ያሉት ማለት ነው። ለምሳሌ የመጀመሪያው ሂውማን ሪሶርስ አለ፣ ማርኬቲንግ አለ፣ አይቲ አለ፣ ሌጋል አለ፣ ፕሮዳክት፣ ፋይናንስ፣ ከስተመር ሰርቪስ ብዙ ናቸው እዚህ ጋር አካውንት ኢንቨስትመንት ምናምን ብዙ አይነት ስራዎች ስለሆነ ያሉት ከዚህ ጋር የፈለጋችሁትን ስራ ወይም ከእናንተ ጋር ሊሄድ የሚችል የስራ አይነት ትመርጣላችሁ ማለት ነው። ከእናንተ ጋር የሚሆኑን ትመርጣላችሁ። ከዛ በመቀጠል እዚህ ጋር ከጎን የት ቦታ ላይ ሆናችሁ ነው መስራት የምትፈልጉት ወይም የምትሰሩት እየሰራችሁ ያላችሁት ብሎ እያስመርጣችኋል። ለምሳሌ እዚህ ጋር ወርልድ ዋይድ አለ፣ አውስትራሊያ አለ፣ ኢንዶኔዥያ አለ፣ ፖላንድ፣ ሜክሲኮ፣ ዩናይትድ ስቴትስ፣ ኢንዲያ፣ ዩናይትድ ኪንግደም፣ ቱርኪ ብዙ ናቸው። በጣም እንግዲህ እንደምትመለከቷቸው እዚህ ጋር በጣም ብዙ ናቸው እና ከነዚህ የፈለጋችሁትን መርጣችሁ መስራት ትችላላችሁ። ግን እኛ አሁን ላይ እየፈለግን ያለ ነው በሪሞትሊ ከየትኛውም ቦታ ሊሰራ የሚችል ስራ ስለሆነ እየፈለግን ያለ ነው። እዚህ ጋር እንደምትመለከቱት ወርልድ ዋይድ የሚል ኦፕሽን ተቀምጦናል። ስለዚህ እኛ የምንመርጠው እዚህ ጋር ወርልድ ዋይድ የሚለውን ኦፕሽን ነው። ምክንያቱም እኛ በሪሞትሊ ወይም በኦንላይን ከተለያየ ቦታ ሆነን መስራት ስለሆነ እየፈለግን ያለ ነው። እሱን እንመርጣለን ማለት ነው። ከዛ እዚህ ጋር እንደምትመለከቱ በግሩፕ በግሩፕ አድርጎ ከፋፍሎ አስቀምጦ ነው። በማርኬቲንግ ስር ያሉ ስራዎች አሉ፣ በአይቲ ስርም ያሉ አሉ። ብዙ ናቸው። በጣም ብዙ በግሩፕ በግሩፕ እያደረገ በፎልደር እያደረገ ማለት ነው አስቀምጦልናል ማለት ነው። ስለዚህ እኛ አሁን ለምሳሌ እናንተ ከእናንተ ጋር የሚሄደውን የጆብ
تايب ويم دمو ديبارتمنتون ممرات شالش يا جن جست لما سايت يا كرسل هنا يسرى هون يا لوت ديبارتمنت على مرات كوني مارتن يا جست باتاكاري راسو بساتانو يا يوت يا يهون يا لوت مالتنا وزيجا لمسالي بايتي سر او سي ديفلوبر انا سينير فرونت اند ديفلوبر ميلو علو انزي لما تملكتاش كاتاش ورود وير ناتشو كيتي بوتا هنا لنسراتشو ماتشلاتشو سراتشو دونو كاتاش صفحه لنا على مالس لازم يعني مثلا زي كا سينير فرونت اند ديفلوبر مثلون عند جزء تجنن ديتيل ما يتنشل لنا مالتنا كذا زي كا الناس فلقو سلا جوبو ديسكريبشن بقولس زي كا كتاج اسكام تقول لنا على مالتنا كاس فلقا شو ريسبونسبيليتي كان انت متبقى ريسبونسبيليتي زي كا تكام تقول ريكويرمنت وشو تكام تقول لمثال يزي سرا ريكويرمنت ከሶስት አመት በላይ በዚህ ስራ ላይ እና ከዚህ ስራ ጋር ተዛማጅነት ባላቸው ስራዎች የሶስት አመት የስራ ልምድ ቢኖራችሁ ይመረጣልና ደግሞ ጃቫስክሪፕት HTML እና CSS እውቀት ቢኖራችሁ ይመረጣል ምናምን ይላል ግን እናንተ ለምሳሌ እንደ ካስተመር ሰርቪስ የሆኑ የወርክ ኤክስፒሪንስ የማይጠይቁ ስራዎች አሉ ከጆብ እንትኖቹ ማለት ነው ምንድነው ካታጎሪዎቹ ወይም ደግሞ ዲፓርትመንቶች ውስጥ መምረጥ ይችላልላችሁ ካስተመር ሰርቪስ የሚለው መርጣችሁ ሶስት ለምሳሌ የኤክስፒሪንስ የማይጠይቁ የትምህርት ውጤት የማይጠይቁ ስራዎች ስለሆኑ እዛ ውስጥ የሚገኙት ከዛ አፕላይ ማድረግ ትችላላችሁ ማለት ነው እና እዚህ ጋር ደግሞ ኦፈሮች ተቀምጠዋል ይህን ስራ ስሰሩ የተቀመጡላችሁ ኦፈሮች እዚህ ጋር በግልጽ ተቀምጠዋል ማለት ነው እና እነሱን መርጣችሁ ወይም ደግሞ አንብባችሁ ካስማማችሁ አፕላይ ማድረግ ትችላላችሁ ማለት ነው አፕላይ ለማድረግ ይሄን ሁሉ ካነበባችሁ ካስማማችሁ በኋላ እዚህ መጨረሻ ላይ እንደምትመለከቱት አፕላይ የምትል በነጭ የተቀመጠች አፕላይ የምትል በተን አለች ስለዚህ አፕላይ ለማድረግ እዚህ ስራ ላይ እሷን ነው አንድ ጊዜ የምንጫነው እሷን አንድ ጊዜ ስንጫነው ወደ ቀጣይ ፔጅ ሪዳይሬክት አድርጎ ይወስደናል ማለት ነው ከዛ እዚህ ጋር እንደምትመለከቱት ስራው የሚሰራው ሪሞትሊ ነው ከሁሉም ቦታ ሆነን ልንሰራው የምንችል ስራ ነው የስራው አይነት ደግሞ ፉል ታይም ነው ዲፓርትመንቱ ደግሞ አይቲ እንደሆነ በግልጽ እዚህ ጋር እየነገረን ነው ማለት ነው ከዛ እዚህ ጋር ስለ ጆብ ስለ ስራው ዲስክሪፕሽን እዚህ ጋር በግልጽ አስቀምጠውልናል ማለት ነው ሪስፖንሲቢሊቲያችን ሪኳየርመንት ምናምን ቅድም እንደነገርኳችሁ ኦፈሩንም እዚህ ጋር አስቀምጠውልናል ማለት ነው ስለዚህ እኛ ኦልሬዲ ይሄ ስራ ስላስማማን አፕላይ ማድረግ ነው የፈለግነው ስለዚህ እዚህ ጋር በግራ በቀኝ በኩል አፕላይ ቱ ፖዚሽን የሚል በተን አለ ስለዚህ እኛ አፕላይ ማድረግ ስለሆነ የፈለግነው ዲስክሪፕሽኑ ሙሉ ነገር ስራው ስላስማማን አፕላይ ስለሆነ ማድረግ የፈለግነው እዚህ ጋር አፕላይ ቱ ፖዚሽን የምትለዋን በተን አንድ ጊዜ ስንጫናት ወደ ቀጣይ ፔጅ ራሱ ሪዳይሬክት አድርጎ ይወስደናል ማለት ነው ከዛ እዚህ ጋር እንግዲህ ይሄ የመጨረሻው ስቴፕ ነው እዚህ ጋር ፐርሰናል ኢንፎርሜሽን ሞልተን አፕላይ ማድረግ ነው የሚጠበቅብን ለምሳሌ እዚህ ጋር እየጠየቀ ያለ ፉል ኔም ይጠይቃል ኢሜል አድሬስ ይጠይቃል ፎን ነምበር ይጠይቃል ኤክስፒሪንስ ካላችሁ እዚህ ጋር አታች እንድታደርጉ ይጠይቃል ኤዱኬሽንም ካለ እዚህ ጋር እንድታስገቡ ይጠይቃል ማለት ነው እና ደግሞ እዚህ ጋር ኤክስፒሪንስ ሰማሪ ኤክስፒሪንስ ያላችሁ ከዚህ በፊት የሰራችሁትን ኤክስፒሪንሶች እንድትጽፉላቸው እዚህ ጋር ይፈልጋሉ ማለት ነው ከዛ በመቀጠል ደግሞ እዚህ ጋር ከቨር ሌተር እንድትጽፉ ወይም ደግሞ ፒክ እንድትደረጉ እነዚህ ሁለቱን ብታሟሉና በጽፋቸው አሪፍ ነው ማለት ነው ከዛ አንብባችሁ ማለት ተስማምታችሁ ይህንን ፖሊሲያቸውን የነዚህን ሁሉ ሞልታችሁ ስጨርሱ እዚህ ጋር በተናለች እሷን ቲክ ታደርጉና ሰሚት አፕሊኬሽን ማለት ነው የሚጠበቅባችሁ በጣም ቀላል ነው እንግዲህ እዚህ ጋር ፉል ኔም መጻፍ ኢሜል አድሬስ እንደነገርኳችሁ ላይ እንደምላችሁ ኢሜል አድሬስ እና ፎን ነምበር ስጽፉ ትክክል ቢሆን ይመረጣል እዚህ ስራ ላይ የሚያስገድደው እንድታስገቡ ፉል ኔም እና ኢሜል አድሬስ ነው ትክክል እንድታስገቡ ወይም ደግሞ ግዴታ ሳታስገቡ ማለፍ አትችሉም ሪኳየርድ የሚሏችሁ ሁለቱ ብቻ ናቸው ፉል ኔም እና ኢሜል አስገብታችሁ ፎን ነምበር ባታስገቡም እንኳን ያን ያህል ችግር አይኖረው ማለት ኦፕሽናል ነው ብታስገቡ ይመረጣል ባታስገቡ ግን ያን ያህል ችግር አያመጣባችሁ ማለት ነው ኤክስፒሪንስም ካላችሁ ዜጋ አስገቡ ኤዱኬሽንም ካላችሁ ኤዱኬሽናችሁንም እዚህ ጋር አታች ማድረጋችሁን እንዳትረሱ ማለት ነው ኤክስፒሪንስ ሰመሪ እዚህ ጋር ጻፉላችሁ ከቨር ሌተርም ጽፋችሁ ስጨርሱ እቺን ቲክ አድርጋችሁ በፖሊሲው እንደተስማማችሁ ማለት ነው ቲክ አድርጋችሁ ሰሚት አፕሊኬሽን ማለት ነው የሚጠበቅባችሁ ከዛ እነሱ ለስራው ብቁ ከሆናችሁ ወይም ደግሞ ከተስማሙ ከእናንተ የሚፈልጉት መረጃ ወረቀቶችም ካሉ ዲቴል የሚፈልጉት ነገር ካለ በኢሜይሉ ኮንታክት ያደርጓችኋል ማለት ነው እዚህ ጋር ባስገባችሁት ኢሜይል አማካኝነት ኮንታክት አድርጓችሁ የምትጨርሱበት ሁኔታ ወይም ደግሞ ስራውን የምትጀምሩበት ሁኔታ ይፈጥሩላችኋል ማለት ነው እና ዛሬ እንግዲህ ላሳያችሁ የፈለኩት ስራ ከበሪሞትሊ ወይም በኦንላይን ከየትኛውም ቦታ ከኢትዮጵያም ከየትኛውም ቦታ ሆናችሁ በተርፈ ሰዓታችሁም በስራም ወይም ትምህርት ለሌላችሁ ሰዎች በቋሚም ልትሰሩት የምትችሉት ስራ ስለሆነ ይጠቅማችኋል ብዬ ነው ይዤ የመጣሁት የዛሬ ቪዲዮ ይህን ይመስል ነበረ ሀሳብ አስተያየት ወይም ግራ ያላችሁ ነገር ካለ ኮሜንት ላይ ጻፉልኝ
እና ደግሞ ይሄ ቪዲዮ ብዙ ሰዎች ካደረሱ ብዙ ሰዎች መጥቀም እንዲችል ላይክ አድርጋችሁ መውጣታችሁን እንዳትረሱ። እንደዚህ ቪዲዮዎች ስለምለቅ አብዛኛው እንደዚህ አይነት ቪዲዮዎችን ስለሆነ እየለቀኩኝ ያለሁት ከቪዛ ጋርና ከቪዛ እና ከስራዎች ጋር የተገናኙ አይነት ነገሮች ቪዲዮዎች ስለሆነ እየለቀኩኝ ያለሁት። ሰብስክራይብ አድርጋችሁ የዚህ ቻናል ቤተሰብ መሆናችሁ እንዳትረሱ። በቀጣይ በሌላ ቪዲዮ አገኛችኋለሁ። ባይ።